እሺ በቅሬታ ልጀምር ጠቅላይ ሚኒስቴሩ ይመጣል ብሎ ፕሮግራሙ ደርሶኝ ነበር አልመጡም ትንሽም ቢሆን ቅሬታ አለኝ ማለት ነው ቢሰሙን ጥሩ ነበር የምናገርበት አሬስት ያው የሀገራችን ጣጣ የሚባለው የኢትዮጵያ ታሪክ ነው በኢትዮጵያ የሀገረ መንግስት ግንባታ የታሪክ ዳራ በኩልነት ላይ የተመሰረተች ሀገር ለመፍጠር የተደረጉ ሙከራዎች ያጋጠሙን የታሪክ ፈተናዎች እና ያመለጡን እድሎች በብሔራዊ መግባባት መነስር ይታይ ይላል ማልቲትሪክ ኢትዮጵያ የተፈጠረችው የተሻለ ነው ማልቲትሪክ ኢትዮጵያ የተፈጠረችው የሶስት ሺህ ዘመናት ታሪክም ቢሆን ከቴዎድሮስ ጀምሮ ነው ዘመናዊ ኢትዮጵያ የምንለው የቴዎድሮስን ታሪክ የአፄ ዮሐንስን የሀገር ግንባታ ሙከራ እና ሌሎች ውስጥ አልገባ ከሞላ ጎደል የዛሬቱ ኢትዮጵያ በዋናነት የተፈጠረችና የዛሬው የታሪክ ጣጣችንም በዋናነት የተፈጠረው በአፄ ምንልክ ነው ምልክ ንጉሰ ነገሥት ዮሃንስን ከተኩ በኋላ የወሰዳቸው እርምጃዎች ሳይተኩም የወሰዳቸው እርምጃዎች ነበሩ ብዙ ዝርዝር ውስጥ አልገባ ምልልክ የዛሬ ኢትዮጵያ ለመፍጠር ሶስት ዋና ዋና ወሳኝ ሊባሉ የሚችሉ ጦርነቶችን ታወቅተዋል አንደኛው በምዕራብ ኢትዮጵያ ምባቦ ወይም የዛሬ ወረጉዱር ላይ የተደረገው ጦርነት ነው ብዙ ዝርዝር ውስጥ አልገባም የምዕራብ ጎጀምን የጎጀምን ከሞላ ጎደል እድል የወሰኔ ነበር ሁለተኛው ትልቁ ጦርነት የተደረገው አርሲ ላይ የተደረገው ዛሬ አኖሌ አለ ወይም የለም የምንለው ነው አኖሌ ነበር አርሲዎች ለአምስት ዓመታት ወይ ከዛ በላይ ጀግነት የተሞላበት የመከላከል ጦርነት አድርጎ ነበር በመጨረሻም አጼ ሚሊክ የአውሮፓ መሳሪያም ተጠቁሞ ሊያሸንፏቸው ችለዋል በዚህ ምናልባት ስድስት ዓመት አካባቢ ወይ አምስት ዓመት አካባቢ የፈጀ ጦርነት ሊሆን ይችላል ስለተበሳጩ ሊሆን ይችላል አጼ ምኒልክ ባርሲ ላይ እጅግ በጣም ጨካኝ የሚባል ዛሬ እንዳልኩኝ አኖለ አለ የለም የሚለው የሰሩ ጊፊም ጭምር የወሰዱበት እርምጃ ነበር ከዛ በኋላ ምኒልክ ወደ ደቡብ ኢትዮጵያ ባደረጓቸው እንደ ጫለንቆ ና ጦርነቶችም ነበሩ ሶስተኛ ትልቁ ጦርነት የጨለንቆ ነበር ካፋ ላይ ወላይታ ላይ ያደረጓቸው ጦርነቶችም ቀላል አልነበሩም ዞሮ ዞሮ ዛሬ እንግዲህ የምናቃት ኢትዮጵያ የተፈጠረችው አጼ ምልክ በዛ መንገድ ነበር ከጦርነቶቹም የባሴ ትልቁ ነገር አጼ ምልክ የፈጠሯት ኢትዮጵያ ምን አይነት ነበር የሚለው ነው ስለዚህ እነዚህ አንደኛው እስካሁን ድረስ ከኛ ጋር የቆየው የግዛት ፈጠራው አኖሌን በመሳሰሉት የታሪክ ጠባሳዎች ይዞ መሄዳቸው ነው መቆየታቸው ነው ሁለተኛው እና ዋናው ነገር ግን ከማቅናቱ ጋር የተፈጠረው የፖለቲካ ኢኮኖሚ ነው ይህም በነፍጥ ላይ የተመሰረተ የፖለቲካ ኢኮኖሚ ዛሬም እያወዛገበን ያለው የነፍጠኛ ስርዓት የሚባለው ነው ለማቅናት የተሰማራው የፊውዳል ሰራዊት የገባር ህዝቦችን ነጻነት ቀምተዋል መሬታቸውን ዘርፈዋል ህዝባችን በገዛ መሬታቸው ላይ ጪሰኛ ና አሽከሮነዋል ቋንቋቸውን አፍኖ በሲማ በሎ ገዝተዋል ባጭሩ እጅግ በጣም ዘግናኝና ጨካኝ የሆነ የፖለቲካ ስርዓት ጭኖባቸዋል አንዳንዱ ነፍጠኛ በሀያ ሺዎች የጋሻ መሬት የሚቆጠረ መሬት ነበረው ወረገኑ የመሳሰሉ የቤተ መሬቶችን በጣም ብዙ ነበሩ ዞሮ ዞሮ ግን ይህ የጭሰኛ ስርዓት በአብዛኛው ደቡብ ኦሮሚያ ና ሶማሌን ጨምሮ ከሞላ ጎደል የመሬቱ ስርዓት ጭሰኝነት የተንሰራፋበት ነበር በዘመኑ ቋንቋ ሲሶ ለነጋሽ ሲሶ ለቀዳሽ ሲሶ ለአራሽ የሚባለው የኢትዮጵያ ነገስታት የመሬት ፖሊሲ እጅግ በጣም ዘግናኝ በሆነ ሁኔታ የተጫነው በደቡቦች ላይ ነው ይህ ነው ለ196 ዎቹ አካባቢ መሬት ለናሹና ለቤተሰቦች ጥያቄ ያስገባን ከዛ ላይ የሌሎች ነገሮች ውስጥ ሳልገባ በፍጥነት ጊዜም ያለኝ አይመስለኝም ባጠቃላይ ከብሔራዊ መጓባት ፈጠራችን አንጻር መረሳት የለበት ቁም ነገር በሚልክና ጣይቱ የተመራው የአዳዋ የጋራ ድል እንኳን ያልፈቱ የሚጋጩ ሶስት ወሳኝ አመለካከቶች ከኛ ጋር ቀጥለዋል አንደኛው የሀገራችን ሀገረ መንግስት ግንባታ አንድ የነበሩና እና ህዝቦችን አንድ ላይ መልሰው ያመጣ ነው የሚለው አመለካከት ሪዩኒፊኬሽን የሚባለው ሁለተኛው በአንድ ላይ ያልነበሩ ህዝቦችን ወደ አንድ ማምጣት ነው የሚለው አመለካከት ዩኒፊኬሽን ኦር ኤክስፓንሽን ሶስተኛው ነፃ ህዝቦችን ጨፍልቆ በኃይል ማቅናት የሚለው አመለካከት ኮሎኒያል ቲስስ የምንለው ነው እነዚህ ሶስቱ ነገሮች ላይ መጓባ ስላልቻል ዛሬ የዛሬ ኢትዮጵያ እዚህ ድረስ አምጥታናለች በአጼ ምልክ የተፈጠረው ኢትዮጵያን ለማስተካከል የተሻለች ሀገር ግንባታ ውስጥ ለመግባት ኔሽን ቢልድንግ ውስጥ የምንለው ለመግባት የተደረገው ሙከራ የመጀመሪያው ጥሩ ሙከራ የልጅ እያሱ ሙከራ የምንለው ነው በጥቅሉ ልጅ እያሱ የሸዋይ ሊት ባለመሆናቸው ሀቀኛ ክርስታን ባመለሆናቸው አባታቸው የወለው ስላም ነበር ክርስትናም ቢሆን ሶስተኛ ደግሞ በነበሩት በአንደኛው አለም ጦርነት ከጀርመን ጋር በመሰለፋቸው ብዙ ችግር የፈጠሬ ነው አንድ ነገር ብቻ ስለሳቸው አስቀምጬ ልለፍ የሻው መፈንቅለ መንግስት ምናልባት በአፍሪካ የመጀመሪያው መፈንቅለ መንግስት ሊባል የሚችል መፈንቅለ መንግስት ሻዎች ሲያካሄዱ የመራው መፈንቅለ መንግስት የመራው he claims that he eats flesh of cattle slain by muslims in order to extend frontiers and to win hearts. but these somali and the muslims have already been brought to heel and they do not need such diplomacy. libbikadadragatu uh, libbikadadragatu Ethiopia state policy. ከዚህ አይነት ፖሊሲ የራቀ አይመስልም የሀብተ ፖሊሲ እስካሁን ከኛ ጋር የቆየ ይመስላል የመጀመራው የተስተካከለች የተሻለች ብሔራዊ መግባባትን መፍጠር ሙኮራ የተጀመረው እያሱ ነበር በዛ ምክንያት ነው ያጣው ስልጣኑ ያጣው አንድ በሉልኝ ሁለተኛው እያሱን የተኩን ንጉሰ ለስላሴ ናቸው ለስልሳ አመታት ገደማ አመታት ገደማ ኢትዮጵያን ገዝተዋል ከያሱም ያላነሰ እድልም ነበራቸው ግን የአጽ ያለስላሴ ችግር አንቦ ሁለተኛ ደረጃ በነበርኩበት ጊዜ ያነበብኩት ስለኛል አንድ ጋዜጠኛ ካነበቡት መጽሐፍ ውስጥ የትኛውን ቀልቦን ሲቦት ነበር ብሎ ሲጠየቁ አይ ደጋግሜ እና ቀልቤን የሳቢያው የጣሊያኑ ዘፕሪንስ የጻፈው ኒኮሎ ማኬቬሊ ነው ብሎ ነበር የመለሱት እውነት የው ዘመናቸውን በሙሉ ኒኮሎ ማካቬልን ሲከተሉ የኖሩ ይመስላል የማካቬልን ምክር የተቀበሉ ይመስላል በዚህም ምናልባት ጥቁር ማካቬላዊ የመጀመሪያው ሰው ሳይሆኑ አይቀርም ግን ለ ዓመታት የስልጣን ተቀናቃኞቻቸውን አንድ በአንድ ካስወገዱ በኋላ እንደ ፈረንጆች አቆጣደር የመጀመራውን የመጀመራውን ንጉሳዊ ሁሉንም ኢትዮጵያ የአጠቃላይ ንጉሰ ነገስት ሆኖ በተሻለ ሁኔታ ስልጣን ያዙ ግን አንድ ነገር ልባርጉልኝ አጼ ስልጣን ማን አጼ አጼ ያለ ስላሴ ለአስራ ዓመት በላይ የስልጣን ተቀናቆኞቻቸውን ሲገፉ ኖረው ጣሊያን ስትመጣ ኢትዮጵያን የሚከላከል አደዋላ ድል ያደረገው ያደረጉ ጀነራሎች በቦታ ይሉ ባልቻ ብቻ ነበር እሱም አልተሳካለትም እስር ቤት ነበር ከዛ ወጥቶ ነው ሲዋጋ ይሞተው እዚህ ላይ የትግሬው ደጃዝማ ማ ጉሳን ጀምሮ የጎንደር የጎጃም የሸዋ የጅማ የወለጋ እነዚህ የአካባቢ ባለስልጣናት በአጼ ያለስላሴ በመገፋታቸው ባንዳዎች ነው የሆኑት ያ ባንዳነት ውድ ዋጋ እስከፍሎናል የብልጽግና ጓደኞቻችንና ባለስልጣናትም ጠዋትና ማታ በአንዳ ባንዳ ስለ ለዚህ ነው ጣሊያን ሲመጣ የአካባቢ መሪዎች የነበሩት ከባልቻ በስተቀር ባንዳነቱን መርጦ ብዙ ጉዳት ነው ያደረሱን ግብፅ ሱዳን ይዛ ከመጣች ሱዳን ይዛ ነው የምር ከመጣች የተገፋበት ያለው ፖለቲካችን ጥሩ ላይሆን ይችላል ዞሮ ዞሮ ንጉሱ ላይ ብዙ ቦንቦች ብዙ ከዛ በኋላ የወሰዷቸው እርምጃዎች ከጣላም ትምህርት ጣላ ወረራ በኋላም ትምህርት ሳይወስዱ ተመልሶም እንደ ነው የተመለሱት በፍጥነት እንትን ለማለት ለምሳሌ የመጀመሪያ ጉዳት የሪፐብሊካን አይዲያ ነበረው የሚባለው ደጃዝማ ታከለ ወልደዋራት ነበር ብዙ ጊዜ ሲታገሉ መጨረሻም ከንጉሱ ወታደሮች ጋር ሲሞቱን ሲዋጉ ነው የሞቱት ከዚያ በኋላ እነ በላይ ዘለቅ የነበር በጠራራ ሳይ ነው ተሰቀሉት ከዚያ በኋላ ኦሮሞቹ መጫናቱ ለማ ሲፈጥሩ እነዚህ ጠገቡ ተብሎ እነማሞ መዘምር ተሰቀሉ እነ ጀነራል ብሩ ሞት ተፈረደባቸው ግን አጼ ኃይለስላሴ ያገኙት ከዛ ምድን ነው ዛሬ የምናውቀው እንዳሁን አገነቱን ነው በኢትዮጵያ ላይ ምንም አይነት ችግር ያልነበራቸው ሰዎች ሲያስወግዱ ከዚያ የተማሪው ንቅናቄ መጣ ከተማሪው ሪቪኒክና በፊትም እንደሚታወቁት ማን እንደመከራቸው በአናቂም የኤርትራን ፌዴሬሽን አፈረሱ ለምን ጉዳት እንደዳረገን ምን ኪሳራ እንዳመጣብን የኤርትራ ጉዳይ ታቃላችሁ ዛ ዝርዝር ውስጥ አልገባም ከዛ የተማሪው ኒቅናቄ ዳሮፓ አቆጣጠር 1965 ከዛ የብረሰቦች ጥያቄ የሚባለው ደግሞ 1969 ላይ መጣ ዳሮፓ አቆጣጠር እቺኛዋ ንጉሷ አልወደዷትም ወደ ጭካኔ ወደ በለጠ ጭካኔ ገቡ የተማሪዎቻቸውንም ልጆች የምሉትም ወደ ጥላውን ጊዛውን በመግደል ደመቃባት ጀመሩ ከዚያ በኋላ ብዙ ዝርዝር ሳልገባ ነገር ግን አፄ ያሌሳል ከስልሳ አመታት አካባቢ ኢትዮጵያን ሲገዙ ቆይቶ ሲወርዱ የወረዱበትም እንትን አልልም ግን በቀላሉ በቀላሉ ለ60 ዓመታት ገደማ እንደ ከእግዚአብሔር በታች ኢትዮጵያ ሲገዙ የነበሩ ንጉስ የሀገረ መንግስታቸው ግንባታ ፕሮጀክት በአጉል ምክር ይሁን በራሳቸው የገታራ አቋም ከሽፎ ሽኝታቸው ይመስለኛል በአንድ ለማኝ ነው ዳቦ ውሮራ ነው የተሸኙት ቀብራቸው ደግሞ በአሳደጓቸው ወታደሮች ሽንት ቤት ስር መቀበር ሆነ ከዛ በኋላ ሶስተኛው ድል ሀገረ መንግስት ግንባታ እድል የተሞክሮ በደርግ ነው ደርግ በብዙ እንትኖችን ሰዓት ገባ በተለይ ስለ ጭሰኝነትን ለማጥፋት የተወሰደው እርምጃ ዛሬም ቢሆን ይደግፋለሁ የደርግ ብዙ እርምጃዎች ጎድቶናል አንደኛው ለምሳሌ ጀነራል አማና አንዶሚል በመግደል ምናልባት ኤርትራ ከኢትዮጵያ ጋር ያላትን የግንኙነት እየገደሉ ይመስለኛል ሁለተኛ ደርግ የገደለ ይመስለኛል ሁለተኛ የብሔራዊ መንግስት አመጣብን ብሎ እነ ተፈሪ ከሌሎች ደርግ አባሎች ጋር ደርግ ሁለተኛ ክሳራ ነው ሶስተኛ አጥናፉ አባቴም ጥቅይት ኢኮኖሚ አመጣብን ብሎ ገደሉ ደርግ ጭንቅ ሲመጣበት ጥቅይት ኢኮኖሚ መልሶ ለማምጣት ሞክሯል አራተኛ እነ ታደሴ ብሩን ጨምሮ ገደሉ ሰው ብዙ ጊዜ ማስታውሰው አረጋዊ ማስታውስ መለስ ተክለ የሚባልም በመግደሉ ቢያንስ ቢያንስ ለገሴ ዜናዊ መለስ ብሎ ሲሙን ይዘው ጫካ የገባበት ሰው በዛ ጊዜ በሀገራነት ሲም የተገደለ ነው ከዛ የተሻለ እውቀት አለን ስለ ሶሻሊዝም ይገባናል የሙሉትን አመራር ተፈጁ የሀፓ አመራሮችም ተፈጁ በተለይ ኦሮሞዎች አካባቢ ብዙ ጉዳት ነበር የመጀመሪያው ራዲካል ጀኔሬሽን የሚባለው ያለ ርራሄ እና ሌፊዳን ጨምሮ ነው የተፈጁት ከዛ በመጨረሻ አካባቢ መርሳት የሌለብን ደርግ በአጭሩ ሌሎች ነገሮች ሱ ሶስት መሰረታዊ ችግሮች ፈጥሮብን ሄደውል አንደኛው የሀገረ መንግስት ግንባቴ የሚባለውን የበለጠ አወሳሰበው ኢትዮጵያን የደም እንባ የሻለቃ ዳዊት ወለጎግ ስናስገ የደም እንባ እንድተጠባደረጋት ስም ብዙ ትርጉም የለች ጦርነቶችን አካሄደው ና በአረጋዊ ዘመዶች የምልክ ቤተ መንግስት እንዲገቡ ሁኔታውን አመቻችቶ ሄደዋል አራተኛው የኢህአደግ ዘመን የምኖረው የሀገር መንግስት ግንባታ ሙከራ ነው ይህ የኢህአደግ ዘመን አራተኛው ብዙ ነገሮች ነበሩ ሌላዊ የብረሰቦችን ጥያቄ ይመልሳል ተብሎ እየታሰበ ነበር አልመለሰም እዚህ ውስጥም ብዙ ነገሮችን ውስጥ ሳልገባ ኢህአዴግ ከሁሉም በላይ ከሁሉም በላይ ኢህአዴግ የሙግዚ የሚባል ፌዴራሊዝም ፈጥሮ መሄዱ ምርጫ ተብሎ ምርጫ ዲሞክራሲ ተብሎ ቅርጫ እንኳን ያልሆነ የፖለቲካ ቲያትር በኢትዮጵያ ህዝቦች ላይ ለ27 ዓመታት ሲያካሄድ ቆይቶ መሄዱ አስቸጋሪ ነበሩ ብዙ ዝርዝር ውስጥ የሚታውቁት ስለሆነ አልገባ ከዛ አምስተኛው ላይ አምስተኛው ላይ በማምለጥ ላይ ያለ አዲስ የሀገረ መንግስት ሙከራ ላል በማምለጥ ላይ አዲስ የሀገረ መንግስት ምስረታ ሙከራ ይላል አሁን ያጋጠመን ያለው ችግር የታሪክ ፈተና ለማለፍ ጨክኔን በቁርጠኝነት ብሔራዊ መባዋት ውስጥ መግባት ወይም ኢትዮጵያ እንደ ሀገረ መንግስት የሚታበቃበት የሚጨምር ቀውስ ውስጥ መግባታችን ይመስለኛል ይህንን በቁርጠኝነት ለመፍታር መጣሩ የሚያስፈልግ ይመስለኛል ስለዚህ የሌሎች ሀገሮች ተሞክሮ ውስጥ ሳልገባ ብዙ ተሞክሮች ነበሩ ሳልገባ በጣም ብዙ ጊዜ ደጋግሞ የሚገርመኝ በአፍሪካ ውስጥ ሌሎች የዓለምም አንዳስ ለነገሩ በአፍሪካ የአፍሪካ ፖለቲካ ምስክል ጉዞ ውስጥ አንዱ የሚገርመኝ ላለፉት 6 ዓመታት ፖለቲካቸው ማስተካከል አቅቷቸው በቀውስ ሲናጡ የኖሩ ሁለት ሀገሮች አሉ አንደኛው በተፈጥሮ እጅግ በጣም ሀብታማ የኮንጎ ዲሞክራቲክ ሪፐብሊክ ስትሆን ሁለተኛው ደግሞ የሶስት ዘመን ዓመታት አለ የሚትለዋ ዳሃዋ ኢትዮጵያ ናት ከንጉሱ ዘመን ጀምሮ ይህንኑ የሀገራችን የፖለቲካ እንቆቅልሾች የተከታተለ ያጠና ያስተማሪና ብዙ ጽሁፎችን የጻፈ ጆን ማርካኬስ የሚባል ፈረንጅ ፖለቲካል ሳይንስም ሂስትሪም ፕሮፌሰር ነው የኢትዮጵያ የመጨረሻዎቹ ሁለት ድንበሮች ብሎ ኢትዮጵያ ላስ ቱ ፍሮንተርስ ብሎ ጽፏል ይሄ ሰው ሚሳ ጋብዞኝ ለዶክተር አብይም ይህንን መጽሐፍ ስጥልኝ ብሎ አይሆፕ ለአንድ ኦፒዶ ባለስልጣን ሰጥቼ ነበር ያደረሰልኝ ይመስለኛል ዶክተር አብይ ያኔቦ ያኔቦ እርግጠኛ አደለው እንዲህ ይላል በአጭሩ የሰውዬ የኢትዮጵያ መሪዎች የሀገረ መንግስት ግንባታ የሀገረ መንግስት ግንባታ የንጉሶቹ ሞደል ዚምፒራል ሞደል የደርግ ሶሻሊስት ሞደል እና የኢህአዴጎ የፌዴራሊስት ሞደል በሙሉ ከሸዋል ይላል የከሸፉበትን ዋና ምክንያት የባለጊዜ ገዢዎች የባለጊዜ ገዢዎችን ስልጣን ለማሳካት የተገፉበት መንገድ የኢትዮጵያ ህዝቦችን እኩልነት ያጎናጸፌና የልማት ጥማታቸውንም ያላረካ በመሆኑ ነው ይላል የፈረንጅ ምሁር ፖለቲካችን ማሰልጠን ባለመቻላችን ሚሊዮኖች ህይወታቸውን አጥተዋል ሚሊዮኖች ከቀያቸው ተፈናቅለዋል ሚሊዮኖች ተሰደዋል እኔም ከዚሁ ምሁር በመነሳት የሚከተለውን ለማቅረብ እሞክራለሁ። አንደኛው መስራወታዊ ችግራችን በታሪክ አጋጣሚ ስልጣን ላይ የወጡ መሪዎቻችን ሀገሪን የመምራት ህልማቸውን ህልማቸው ስልጣንን ጨምድዶ ከማቆየት ህልማቸው ጋር ሁሌ ስለሚጋጭባቸው ነው ሁለት የኢትዮጵያ ፖለቲካ ፓርቲ መሪዎችና የተቀረሩት ሊቃህን በተለያየ ደረጃ የሚጋጩ ህልሞቻቸውን ይዘው መጓዛቸው ነው ከዛ ትልቁ ትልቁ ችግር ከሁሉም በላይ አዲስ ማህበራዊ ውል ለአምሳ ዓመታት ትግል ውስጥ ብንቆይም አዲስ ማህበራዊ ው ኒው ሶሻል ኮንትራክት ውስጥ መድረስ መግባት ባለመቻላችን ነው ሶስተኛ ላይ እንዳነሳሁኝ ሁለት ነጥቦች ጋር ተያይዞም ሺህ ጊዜ ነጻና ፊታዊ ምርጫ እየተባለ በኢትዮጵያ ህዝቦች ላይ የሚሰራው የፖለቲካ ትያትር መቆም ባለመቻሉ ነው የንጉሱ ዘመን የፖለቲካ ትያትሮች የደርግ ዘመን የፖለቲካ ትያትሮች የደግ ዘመን የምርጫ ፖለቲካ በግልጽ ቋንቋ ሲያንሱ በዲሞክራቲክ ስም የተቀለዱ ቀልዶች ሲበዙ ደግሞ በኢትዮጵያ ህዝቦች ላይ የተሰሩ ወንጀሎች ናቸው እዚህ ላይ እዚህ ላይ ብዙ ነገር ሳልገባ አዴ ቦርቱካንም በዚህ መንገድ የመጓዘዋ እድል በጣም የሰፋ ነው ቅሬታ እየተሰማ ማለት ነው በግልጽ ቋንቋ ከዛ ሌሎች ነገሮችን አሁንም ጊዜ ስላለኝ አምስት ደቂቃ ይለኛል እሱንም እንዳደረገ አላቅም አስር ለማጠቃለል ችግሮቻችን አስር ናቸው ከታሪካዊ ዳራ ፖለቲካ እስከገባኝ ድረስ አስር ናቸው አንደኛው ያለ ሀገራዊ ስምምነት በተለይ ብልጽግናዎች በደንብ እንዲሰሙልኝ ይፈልጋሉ ያለ ሀገራዊ ስምምነት በዋናነት በአንድ ቡድን ህልምና ፍላጎት ላይ የተመሰረተ ለውጥ የመምራቱ ጉዳይ ሮድማፕ በዛ ላይ መመስረቱ ሁለተኛ ለውጡን ለማምጣት በዋናነት የላከ አስተዋጽኦ ያላቸው ኃይሎች ለምሳሌ እንደ ኦሮሞ ቄሮ አይነቱ ወደ ዳር መገፋታቸው ሶስተኛ ለውጡን እየመራ ያለው ከራሱ ከያደግ የመጣ ቡድን ቢሆንም በለውጡ ምንነት ፍጥነት ስፋትና ጥልቀት ላይ የተለያዩ የአደግ ክንፎች ስምምነት ማጣታቸውና በዚህ ምክንያት እየመጣ አደጋ አራተኛ በሚጋጩ ህልሞቻችን ምክንያት ላለፉ ሀምሳ ዓመታት መፍትሄ ያላገኝለት የመከፋፈል ፖለቲካችን ፖለቲካል ፖሎራይዜሽን ጉዳይ አምስተኛ ዲሞክራሲያዊ ለውጡ ለአብዛኛው ኢትዮጵያ ህዝቦችና የፖለቲካ ኃይሎች ተቀባይነት ያለው ሰላማዊና የተሳካ እንዲሆን የጋራ ፍኖታ ካርታ ሮድማፕ የመቀየስ አስፈላጊነት ጉዳይና የተቀየሰውን በጋራ ስራ ላይ የማዋል ጉዳይ ስድስተኛ ነፃና ፊታዊ ምርጫ ማለት በእርግጥም በህዝቦች ዩንታ ላይ የተመሰረተ የፖለቲካ ጫወታ መሆኑን የማረጋገጡ ጉዳይ ሰባተኛ ሀገራችን እውነተኛ ዲሞክራሲያዊ የፌደራል ስርዓት ያስፈልጋታል ስንል ከህልሞቻችን ባሻገር በህዝቦች ፍላጎት ላይ የተመሰረተ የፖለቲካ ስርዓት መሆኑን የማረጋገጡ ጉዳይ ስምንተኛ ብሔራዊ መግባባት በተሻለ መንገድ የሚሳካው በደቡብ አፍሪካ በኮሎምቢያ በመሳሰሉት ተገሮች እንዳየ ነው የፖለቲካ እስረኞችንና የጫካ ማስያንን የመጨመሩን ጉዳይ ዘጠነኛ የተሳካ ብሔራዊ እርቅን ለማምጣት ከስልጣን ባሻገር የምር የፖለቲካ ቁርጠኝነት ወይም ፖለቲካል ዊል የማስፈለጉ ጉዳይ አስረኛ ስለ ኢትዮጵያ አንድነት ያለን ግንዛቤ ከፌቶራሪ ሀብተ ጊዮርጊስ ብዙ ያልሰፋ ስላለ ነው ከፌቶራሪ ሀብተ ጎርጊስ እይታ የሰፋና ለሀገሪቷ ያለንን ፍቅር በገደብ የማድረጉ ጉዳይ ናቸው አንዳንዶቹ የተለየ ልዩ ፍቅር አለን ስለሚሉ ነው የቸገረኝ መደምደማ ለአንብብ ና ሊቀመንበር መደምደማ አንድ ገጽ ነች በመደምደማም እዚህ ያደረስንን የሀገራችን ፖለቲካ ጉዞ ታሪክ ወደኋላ እያየው የወደፊቱን የሀገራችን ጣፋንታም እያማተርኩ ለጠቅላይ ሚኒስቴሩም ለሁላችንም የታሪክ ግርጌ ማስታወሻ ሊተው አንደኛው በአጠቃላይ በቅርብ ቀን ጠቅላይ ሚኒስቴሩ ኢትዮጵያ አትፈርስም ኢትዮጵያን የሚያፈርሷት እኛን ቀድሞ ሲያፈርሱ ነው ኢትዮጵያን ለማፍረስ አይፈቀድላቸውም ስሉ አዳም ሀገሪን ለማፍረስ የሚፈልጉ ኃይሎች መጀመሪያውኑ ፍቃድ ይጠይቃሉ አይጠይቁ የሚለውን ክርክር ውስጥ ሳልገባ በጫዋ ቋንቋ ንግግራቸውን አልወደድኩላቸውም ንግግራቸውንም ተከትለው የሳት ቴሌቪዥን የፖለቲካ ተንታኞች የሳት ቴሌቪዥን ይደግማሉ የፖለቲካ ተንታኞች የሚታወቁ ያዛውንት ምሁሪን በመጥቀስ ምሁሩ ደርገ መንግስቱ አለማሪም ከሷቸዋል ምሁር ነው ብለን ምንድም ትመክሩን አላችሁ ብ የአጼ ለስላሴ ጉዳይ ሲጠይቅ ጠመንጃ ይዛችሁ ምንድን ነው ምክር ከኛ የሚጠብቁ ብሎናል ብለዋል አንብባለሁ ይህንን ዶክተር አብይ ጥሩ ይዘዋል እቺን በደም በደም ዶክተር አብይ ጥሩ ይዘዋል ህጉንም ሴፉንም እየተጠቀሙ ነው ያሉት የሚለው የበለጠ ስጋት ፈጥሮብኛል እዚህ ላይ ለጠቅላይ ሚኒስትሩን ጠቅላይ ሚኒስትሩን ጨምሮ ሁላችንም ደጋግመ ማሰብ ያለብን ጫዋታው ከተበላሸ አብዛኛው አለምን በሰዓታት ውስጥ ወይም ወደ አማድነት የሚለውጥ ወይም ህይወት አልባ ሊያደርግ የሚችል የኒኩሌር መሳሪያ እየታጠቀ ነፍሷን ይማርና የሶቪየት ህብረት ሰራዊት አይኑ እያየ ኒኩሌር ታጥቆ አለሚን አብዛኛውን አለሜን በሰዓታት ውስጥ የሚያጠፋ ተሸክቦ አይኑ እያየ ሶቪየት ህብረት ተበትናለች ይህንን ሊባደርጉልኝ እግዚአብሔር ችግሮቻችን ለመብታት ይርዳል በተለያዩ ጊዜያት ስለ ሀገራችን ኢትዮጵያ አስቸኳይና ወቅታዊ ረሶች ላይ ሰፋፊ ምክክሮችንና ውይይቶችን በማካሄድ የሚታወቀው ቪዥን ኢትዮጵያ ነሆ አሁን ደግሞ ዘጠነኛ ጉባኤውን ከአባይ ሚዲያ ጋር በመተባበር የጭካኔ ወንጀሎችና ከግጭት በኋላ የምርጫ ፈተናዎች በኢትዮጵያ በሚል አብይ ርዕስ ታላቅ የውይይት መድረክ አዘጋጅቷል ውይይቱ ከኦገስት 29 እስከ ኦክቶበር 10 2020 ባሉት ተከታታይ ቅዳሜ ቀናት ከጠዋቱ 8 ሰዓት ከ45 እስከ ቀኑ 12 ሰዓ ከ30 በዋሽንግተን ዲሲ ሰዓት አጣጠር በሰባት ምዕራፎች ተከፋፍሎ ይ ይካሄዳል በዚህ ታላላቅ ምሁራንን ያሳተፈ ውይይት ሀገራችን የገጠማትን ችግሮችና መፍትሄዎችን ይገነዘቡበታል እርሶም በዚህ ስለ ሀገራችን ነባራዊ ሁኔታና መጻ ድሎች በምንመካከርበት ታላቅ መድረክ ላይ በዙም ቁጥር 976 ዜሮ በአባይ ሚዲያ የፌስቡክ ገጽና የዩትብ ቻናል ይሳተፉ በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች ፖለቲካዊ ትንታኔዎች አዝናኝ ኪነ ጥበባዊ አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩትዩብ እና የፌስቡክ ገጻችን መርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫውትን አባይ ሚዲያ ያደርጉ ምርትና አገልግሎትን ለማስተዋወቅ በስልክ 7032606686ና በኢሜል ኮም ያግኙን አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ ሸበሌ የጅምላና ና ችርቻ መደብር ጎራ ሲሉ ኢትዮጵያ ውስጥ ነኝ እንዴ እስኪሉ ከጤፍል እስከ ቅመማ ቅመሙ የቤት እቃዎች የሀገር ባህል ልብሶች ሽቶና ጣኖች የስልክ ካርዶች የፊት መሸፈኛ ና የእጅ ማስጃ ሳኒታይዘር በተጨማሪም የቤትና የመኪና ኢንሹራንስ እኛ ጋር ያገኛሉ አድራሻችን 1731 ኢስት አልመዳ አቪኑ ዩኒት ዲ አውሮራ ኮሎራዶ 8012 ስልካችን 3334 8587 እንዲሁም የኢትዮጵያ ቁጥሩ ሸገር ገበያ 4806 ቻምበርስ ሮድ ዩኒት 103 ዴንቨር ኮሎራዶ 8239 በስልካችን 7216168 ያገኙናል ሸበሌ ሸገር ኮሎራዶ የመጀመሪያ አለያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ መልሶ አዎ ከሆነ ከ10 አመታት በላይ በቂ ልምድ ያለን እውቅናን የተቸረን የቤት የመሬት ሽያጭና ግዢ ያገናኝ በተመጣጣኝ ዋጋና ጥራት ይዘንሎ ከበሮ ከበሩ ላይ ነን ሪሌተርስ ዴንቨር ኮሎራዶ በስልክ ቁጥራችን 7222238 አሊያም 3036731 ሀሎ ይበሉን በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩሎትን ድርሻ ይወጡ ዛሬውኑ የአባይ ሚዲያን የዩትዩብ ቻናል ሰብስክራይብ ያደርጉ ይህን ቪዲዮ ሼር እንዲያደርጉት በትትና ጠይቀውታለን እናመሰግናለን